ጉድ ሆነች ኤድመንተን፣ አነባች በሲቃ፣ ምን ረፍት ሊኖራት ጸግሽን ተነጥቃ። ጸግሽ የፍቅር ሰው ፍቅርን ያተረፈ፣ ኤድመንተን ጉድ ሆነች አበባው ረገፈ። ጸግሽ ወንድማችን የምንወድህ በጣም፣ አንተንማ በሞት በፍጹም አማጣ። ኧረ ያ ገጽታህ መቼ ይረሳናል? ዞትር ሕያው ሆኖ ድቅን ይልብናል። አዘንን ሁላችን አንገታችንን ደፋን፣ ባንተ እንዲህ መሆን ክፉኛ ተከፋን። አገር ቤት ሄድካሉን ትንሽ ልታገግም፣ መልሰው ነገሩን እንደማትመለስ ዳግም። ከሁለት ወር በፊት ድረንን ሰርገን፣ ይህን እንዴት እንመን እረ እንዴት አድርገን። የሕይወትን መንገድ ረጅሙን ጉዞ ለምን ደከመኛል ገና ምን ተይዞ። ረጅሙን መንገድ ገና ዳዴ ያልከው ለምን ይሆን ከወዲሁ እረፍት የፈለከው? እረፍት ለምን ላንተ ገና መችሮጥክና፣ ሃኒሙንህንስ መቼ አጣጣምክና? አንተ የፍቅር ሰው የታመመ ጠያቂ፣ ለሐዘን ቢሉህ ደራሽ የሰው ሰርግ አድማቂ። ዛሬ ጎደልክና ምን ነው ጉዳረከን? ምን ነው በሕይወት ኖረ ዳግም በሰበሰብከን? ስደት በቃኝ ብለህ በአገርህ ለመኖር አንዳንድ ነገርህን አስይዘኸው መስመር። አገር ቤት ለመግባት ጉዞ ስትጀምር ግብህን ሳትመታ እረፍት የፈለግከው፣ አንተ ደግ ሰው ባክህ ምንድን ነው የሆንከው? ጸግሽ ትዕግሥቱ ነኝ መጥቻለሁ ላይህ፣ ጸግሽ ሲራክ ነኝ መጥቻለሁ ላይህ። ቀና ብለህ አውራይ አለኝ የማዋይህ። የጥንት የጠዋቱ የዊንዘሩ ጓዴ፣ ከኛ ለመለየት የቈረጥከው ባንዴ። ጸግሽ ውለታችን ይሄ ነበር እንዴ? ብዙ ጊዜ ደወልኩ ስልክህ አይነሳም፣ አሁንም ደውላለሁ አንተም አትረሳም። ባለቤቱ ነፂ ደምንባ በማልቀስ እንዲህ ስትል አናገረችው የጸግሽን መንፈስ። አልገባኝም እኔ ይሄን ቆቅልሹ፣ ማን ነው የሚነግረኝ ምን ይሁን ምላሹ? ጠግቤ ሳልጠራህ እረ ባሌ ብዬ ጥለኸኝ ሄድክ እኮ ሙሽራው ጸጋዬ። አዲሱ ሙሽራ አንተ የኔ አበባ፣ ምን ይዋጠኝ እንግዲህ የት አባቴ ልግባ? የሕይወት አጋሬ አዲሱ ሙሽራ ባለቤቴ ብዬ ጠግቤ ሳልጠራ፣ ያ ሞት የሚሉት ነጥቆኝ ከላይ ስትጠራ፣ እንባዬ ሲፈስ ይኖራል መቼም አያራራ። አንደኛ ሚዜህ ናሆም በጣም ተቆጭቶ ሐዘኑን ገለጸ ዐይኑን እንባ ሞልቶ። ጸግሽ የምወድህ ትልቁ ወንድሜ፣ በሰርግ እንደታየው አጠገብህ ቆሜ፣ ብዙም ሳይወጣልኝ አንተን አስታምሜ፣ ተጠርተ ስትሄድ ያ ሰዓት ደርሶ፣ ምን አደርጋለሁኝ ሸኘውህ በለቅሶ። ሚዜዎች በሙሉ አንድ ላይ በኅብረት አይደምቅም እያሉ አንተ የሌለህበት። ሐዘንህ ከብዶ በጣም ቢጎዳቸው እንባ እየፈሰሰ በሁለቱም ዓይናቸው፣ ዛሬም ሕያው ነህ አሉ ዳግም በጸሎታቸው። የእግዚአብሔር ታምር ይገርማል ሥራው፣ ክፉ ሰው ተቀምጦ ደጉን ነው የሚጠራው። ሁላችን በኅብረት የምንጸልይልህ እግዚአብሔር ከጎኑ በቀኙ ያኑ።